በመድኃኒታችን በኢየሱስ ክርስቶስ በክቡር ደግሞ ፈሳሽነት የተዋጃችሁ የእግዚአብሔር ልጆች ክርስቲያኖች ምዕመናንና ምዕመናት በመድኃኒታችን በኢየሱስ ክርስቶስ ከስም በላይ በሆነው ያው ስሙ ደባላችሁ እንደምሰነበታችሁ አሜን። አምላካችን ወደ ቤቱ ስለጠራ ይህች ምሽት ደግሞ ከቅዱስ ቃሉ እየተማማርን ከእርሱ ጋር በቤቱ እንድናሳልፍ ስለፈቀደ ክብርና ምስጋና ለእርሱ ይሁን። በየሳምንቱ የምንማረው አብረን የምናጠናው የመጽሐፍ ቅዱስ ጥናት ዛሬ እንቀጥላለን። በየሳምንቱ እንደምታስታውሱት ስለ መሲሁ የተነገሩ ትንቢቶችና ፍጻሜያቸው በሚል ርዕስ በመጀመሪያው ክፍል መሲሁ ማን እንደሆነ፣ ከማን ዘር እንደመጣ፣ ከዛ ቀጥሎ ደግሞ መሲሁ ማን ተብሎ እንደሚጠራ፣ ስለ ንግስናው፣ ስለ ነቢይነቱ፣ ሊቀ ካህን ስለመሆኑ፣ ስለ አምላክነቱ፣ እንዲሁም ስለ ልደቱና ስለ እድገቱ፣ መሲሁ ስለተሾመበት አገልግሎት፣ ባለፈው ሳምንት ደግሞ ስለ ትምህርቱ፣ በዋነኝነት በብሉይ ኪዳን ነቢያት ስለ መሲሁ ምን ብለው እንደተናገሩና ስለ መሲሁ የተናገሯቸው ትንቢታት በአዲስ ኪዳን እንዴት እንደተፈጸሙ ጥቅሶችን እያነጻጸርን እያየን የብሉይ ኪዳን ትንቢቶች ከአዲስ ኪዳን ጋር እንዴት ተያያዥነት እንዳላቸው፣ በመሲሁ ሕይወትም በዋነኝነት እንዴት እንደተፈጸሙ እያጠናን ቆይተናል። በዛሬው ትምህርታችን የመሲሁ ሕማማት በሚል ርዕስ የመጀመሪያውን ክፍል ማለት ይሄንን ትምህርት በሁለት ክፍል ነው የምንማረው። ዛሬ ክፍል አንድ እንጀምራለን። በሚቀጥለው ሳምንት የሚቀጥለው ትምህርት እንማራለን። መሲሁ የመጣበት ዋነኛ ዓላማ በቅዱስ ወንጌል እንደነገረ ብዙዎቹን ወደ እግዚአብሔር መንግሥት ለማቅረብ በሰዎች ሊገለገል ሳይሆን አገልግሎ አገልጋይ ሆኖ ለብዙዎች ቤዛ ይሆን ዘንድ። ስለዚህ ለእኛ ቤዛነት የሚከፍለው ዋጋ እኛን ወደ እግዚአብሔር የሚያቀርብበት ከእግዚአብሔር ጋር የሚያስታርቅበት ሥራው ዋነኛው የአገልግሎቱ ዓላማና ክፍል። መጽሐፍ ቅዱስ ስለ አዳኙ መሲህ ስለ ጌታ ኢየሱስ ክርስቶስ የማዳን ሥራ በጣም ሰፊ ቦታ ነው የሚሰጠው። ለዚህም ነው በሁለት ክፍል መማር ያስፈለገ። አይሁድ መሲሁን ካልተቀበሉበት ምክንያቶች መካከል አንዱ እነሱ የሚጠብቁት መሲህ ራሱን አዋርዶ ዝቅ ብሎ በትህትና የሚገለጽ የተናቀና በሰው ዘንድ ቦታ ያልተሰጠው የሕማም ሰው አልነበረ። እነሱ የሚጠብቁት መሲህ በኃይል የሚመጣ ከገዦቻቸው ከሮማውያን አገዛዝ ነፃ የሚያወጣቸው ጦረኛ መሲህ ነበር። መጽሐፍ ቅዱስ የሚናገርለት መሲህ ነው ብለን ክርስቶስ ብለን እየጠራ ነው። የተቀባው ንጉሥ መድኃኒት ሆኖ የተገለጠው ኢየሱስ ወልደ እግዚአብሔር እሱ የተቀባ ንጉሥ ነው፣ አምላክ ነው ብለን እኛ ያመንበትና የተቀበልነው ንጉሥ ግን የመጣው በትህትና የጥበብ ሰዎች ንግሥናውን አውቀው የአይሁድ ንጉሥ የት አለ እያሉ ሲመጡ በዘመኑ በንግሥና የነበረው ሄሮድስ እስኪደነግጥ ድረስ እንደዚህ አይነት ኃይል የነበረው ግን በቤተልሔም በከብቶች በረት የተወለደ በትህትና የተገለጠ አምላክነት ገንዘቡ ሆኖ እያለ እንኳን እሱን ለመቀማት ሳይቆጥር ራሱን ዝቅ አድርጎ የተገለጠ መሲህ። ስለዚህ ብዙ ጊዜ የመጣበትን ዓላማ ይስቱ ነበር። ለምሳሌ ዛሬ ቅድም በሰርክ ጸሎት ሲነበብ እንደሰማችሁት ይሄ መሲህ በሥጋ
የተገለጸ ቢሆንም አስቀድሞ ግን ከዓለማት በፊት የነበረ ሰው ብቻ ሳይሆን አምላክም የሆነ ሰው የሆነ አምላክ መሆኑን የሚጠቁሙ ንግግሮችን ሲናገር አይሁድ ይህንን እንደ ክህደት ነበር የሚያዩት። ለምሳሌ የዮሐንስ ወንጌል ምዕራፍ 8 ላይ ነገር ግን እኔ አባቴን አከብራለሁ፣ እኔ ግን የራሴን ክብር አልፈልግም። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ይኖራል፣ ሞትን አያይም ሲላቸው አይሁድ ለዚህ ንግግር የመለሱት መልስ የድፍረት ንግግር ሎጡ ስብሐት ክብርና ምስጋና ለእርሱ ይሁንና መድኃኒታችንን እየተሳደቡ አብርሃም እንኳን ሞተ፣ ነቢያትም ሞቱ፣ ታላቁ አባታችን የምንለው አብርሃም እንኳን ሙቷል፣ አንተ ግን በእኔ የሚያምን ሞትን አይሞትም ትላለህ፣ ከሞተው ከአባታችን ከአብርሃም ትበልጣለህ ይሉት ነበር። እሱ ግን መልሶ ምን አላቸው? አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ ደስም አለው ሲላቸው በጣም ተገርመው ቁመተ ሥጋውን ብቻ እያዩ ጌታ ይህንን በሚናገርበት ሰዓት የ33 ዓመት ጎልማሳ ስለነበር እንደ ሩቅ ብእሲ እንደ ተራ ፍጡር ቆጥረው 50 ዓመት ያልሞላ አንተ አብርሃምን አየሁ ትለናለህ አሉት። ከአብርሃም በፊት እንደነበረ አልተረዱም። እውነት ነው አብርሃም የጌታን ቀን ያይ ዘንድ ምኞት ነበረው። ዛሬ ቤተክርስቲያናችን እንደምታስተምረው እግዚአብሔር በወደደው መልኩ ለቅዱሳን ይገለጻልና ራሱን ለአብርሃም እንደገለጸ በመንበረ አድባር ስር ለአብርሃም እንደተገለጸለት የኦሪት ዘፍጥረት ታሪክ ምዕራፍ 18 ላይ ያለው ታሪክ ያስተምራል። አብርሃም ግን ሌላ የሚጠብቀው ምስጢር ነበር። የሚመጣው አዳኝ መሲህ የእግዚአብሔር በግ ነው፣ ራሱን ስለ ሌሎች የሚሰዋ ነውና ያንን ምሳሌ በልጁ በይስሐቅ አይቷል። አብርሃም እግዚአብሔር ለእሱ ያለውን ፍቅር እንዲገልጽ ካደረገ በኋላ ልጁን ይስሐቅን እንዳይሰዋው ዓለም በዛ ስለማይድን ምሳሌ የሚሆን በዕፀ ሳቤቅ የታሰረ በግ ሰጥቶ አብርሃምን እንዲሰዋው ካደረገ በኋላ ያንተ ልጅ መስዋዕት አያስፈልገውም፣ ለምን ዓለም የሚድነው በእኔ ልጅ መስዋዕትነት ነው ብሎ ይህንን ምስጢር ስለገለጠለት አብርሃም ይህንን አይቷል፣ አሴትም አድርጓል። የመሲሁን ዘላለማዊነት ያልተረዱ ምንም እንኳን በስጋ ቢገለጥም በሚክያስ ትንቢት አወጣጡ ከቀድሞ ጀምሮ ነው የተባለለት ዘላለማዊ አምላክ በመለኮታዊ ባህሪው ዘመን የማይቆጠርለት ቅዱስ ኤፍሬም ለእመቤታችን ክብር በደረሰው ውዳሴ ማርያም እንዳመሰጠረው ዘመን የማይቆጠርለት መለኮት ዘመን የተቆጠረለት አምላክ ሰው ስለሆነ ያ ቃል በስጋ ስለተገለጠ ነውና እውነት ነው። ከአብርሃም በፊት እሱ ነበር፣ የአብርሃም ጌታ። ይህን ስላላወቁ ደፋሮች አይሁድ አሁንም ሎጡ ስብሐት ምስጋና ይሁንና ጌታችንን በድንጋይ ለመማጠት ድንጋይ አነሱ። ግን ዮሐንስ ወንጌል ምዕራፍ 8 መጨረሻ ምንድን ነው የሚለው? ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። ይሄ ራሱ የአምላክነቱ ምስክርነት ነበር። ሰው በስጋ ባህሪ በሰው መካከል ተሰውሮ ማለፍ አይቻልም። ከዚህ በፊት እንዳየነው የሉቃስ ወንጌል ምዕራፍ 4 ላይ እንደተጻፈው ባደገበት በናዝሬት ወዳለ አንድ ምኩራብ ገብቶ ስለ ራሱ ስለ መሲሁ የተነገረው የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች መፈታትን፣ ለታሰሩት መፈታትን፣ ለድሆች በአገዛዝ በጭንቀት ላሉ ነፃነትን እሰብክ ዘንድ ልኮኛል ብሎ ይሄ ትንቢት በእኔ ተፈጸመ፣ የተጠቁትን ነፃ አወጣ ዘንድ የተወደደችውን የጌታ ራመት እሰብክ ዘንድ ለታሰሩት መፈታትን ለዕውሮች ደግሞ ማየትን አውጅ ዘንድ እግዚአብሔር ቀብቶኛል የሚለው የኢሳይያስ ትንቢት ካነበበ በኋላ ይሄ ዛሬ በጆሯችሁ ተፈጸመ፣
ማለትም ይህ ተነገረለት መሲህ እኔ ነኝ ሲላቸው አይሁድ ከከተማው ጫፍ አውጥተው የሆነ ተራራማ ቦታ ላይ አውጥተው ወደ ገደል ሊወረውሩት ሞክረው ነበር። በዚህ ጊዜ የሆነው ምንድነው? ጌታችን በመካከላቸው አልፎ ሄደ። እነሱ ግን እዚህ ድረስ ደፋሮች ነበሩ። ስለዚህ ይህን መሲህ አልተቀበሉት። ስለ አዳኝነቱ፣ ስለ ህማሙ፣ ስለ ስቃዩ ሲነገር በወገኖቹ ዘንድ ተቀባይነት እንዳልነበረው፣ ወገኖቹ ባሰቡት መልኩ እንዳልመጣ፣ ከእሱ ወገን ሆኖ ቢገለጽም እንዳልተቀበሉት፣ እሱ ግን እኛን ከቁስላችን ከህመማችን ይፈውሰን ዘንድ ስለኛ በደል ስለኛ ኃጢአት በአዳም በኩል ስለተሰራው ድካም የሰው ዘርን ነፃ ያወጣ ዘንድ ከቁስላችን ይፈውሰን ዘንድ የተገለጠ መሲህ እንደሆነ በነቢያት በሰፊው ተነግሯል። የመጽሐፍ ቅዱስ ጥናት ስለሆነ ብዙ ጊዜ እንዳልኳቸው መጽሐፍ ቅዱስ ይዛችሁ ልትመጡ ይገባል። ጥያቄም አንዳንዴ ጠይቃችኋለሁ፣ ከመጽሐፍ ቅዱስ እናነባለን። እስቲ ከነቢያት ትንቢት ስለ መሲሁ የቤዛነት ስራ፣ ስለ አዳኝነቱ፣ እኛን ያድነን ዘንድ የእኛን ደዌ እንደወሰደ፣ ህመማችንን እንደታመመ፣ ሸክማችንን እንደተሸከመ፣ እኛም በእርሱ ቁስል እንደተፈወስን ስለ ማዳን ስራው በስፋት የተናገረው ነቢይ ማን ነው? እስቲ ማን ነው የሚያስታውስ? የመጽሐፍ ቅዱስ ተማሪዎች ስለሆናቸው እዛ ጋር አንድ እጅ ወጥቷል። ኢሳይያስ። ጥሩ መልስ ነው። ኢሳይያስ በየትኛው የትንቢት መጽሐፉ? መጽሐፉ አንድ ነው። ትንቢተ ኢሳይያስ በየትኛው ምዕራፍ ይህን ተናገረ? እስኪ የምታስታውሰው መጽሐፍ ቅዱስን ከገለጻችሁ ደግሞ መጽሐፍ ቅዱሳችሁን አውጥታችሁ ኢሳይያስ ስለ መሲሁ የቤዛነት ስራ በስፋት የተናገረበትን የምዕራፉን ክፍል አንብቡልኝ። አሁንም አንድ ምስዛ ያለው የየትኛው ምዕራፍ ነው? እግዚአብሔር ይስጥልኝ። እስቲ አንብቢው። እርሱ ግን ስለመተላለፋችሁ ቆሰለ፣ ስለበደላችሁ ደቀቀ። እስቲ ከቁጥር አንድ ጀምሪ። አንድ ላይ እያነበብን መጽሐፍ ቅዱስን ስለምናጠና ትንቢተ ኢሳይያስ ምዕራፍ ስንት ነው? ምዕራፍ 53። ይሄ ዝነኛ ጥቅስ ነው፣ ዝነኛ የመጽሐፍ ቅዱስ ክፍል ነው። በዚህ አጋጣሚ እህታችን እያነበበችልን ብናስታውሰው ነገር ኢትዮጵያዊ ጃንደረባ ኢየሩሳሌምን ለምሳሌ ሄዶ ሳለ መንገድ ላይ ተቀምጦ ያነበው የነበረው የመጽሐፍ ቅዱስ ክፍል ትንቢተ ኢሳይያስ ምዕራፍ 53 እና በጣም ተደንቆ ስለማን እንደተነገረ አያውቅ። ፊልጶስ የተባለው ከሰባቱ ዲያቆናት መካከል አንዱ የሆነው ይህ ኢትዮጵያዊ ጃንደረባ ያጠምቀው ዘንድ መንፈስ ሲያዘው ፊልጶስን የጠየቀው ጥያቄ ይህ ኢትዮጵያዊ ጃንደረባ ምን አይነት ጥያቄ ነበር? ነቢዩ ይህንን ስለማን ይናገራል? ስለ ራሱ ወይንስ ስለሌላ? ፊልጶስ ይህ ስለ አዳኙ መሲህ በነቢዩ በኢሳይያስ የተነገረ ትንቢት እንደሆነ ገልጾ በኢየሱስ ክርስቶስ አሳምኖ እንዳጠመቀው እናነባለን። ኢትዮጵያዊ ጃንደረባ ክርስትናን የተቀበለው የመሲሁን የማዳን ስራ ከማንበብ ጋር። ስለዚህ ኢትዮጵያውያን በዚህ ልንኮራ ይገባል። የኛ ቤተ ክርስቲያን መሰረቷ ሁሉ በክርስቶስ የማዳን ስራ መሰረት ላይ የታነጸ ነው። የመጀመሪያው አማኝ ስለ ማዳኑ አንብቦ ነው የተጠመቀው። ቤተ ክርስቲያን በየዕለቱ የማዳኑ ስራ ታውጃለች። ቅድም የሰርክ ጸሎቱ ሲከፈት እንደሰማችሁን ዘበንቲያ ለቤተ ክርስቲያን ተጸፋይ ከበውስጥ አውድ። ስለኛ ቤተ ክርስቲያን የምትባለው የኛ ህብረት ናት፣ የአማኞች ህብረት። ምዕመን ስለምትባለው ስለ ሙሽራ ስለ ቤተ ክርስቲያን በአደባባይ በጥፊ ተመታ እያለ በታላቁ በቅዱስ ያሬድ ዜማ ዘበንቲያ ዝጋታ ትመዋቅት ጾረ ስለ ቤተ ክርስቲያን የብረት ሰንሰለትን ጌታ ተሸከመ። ወታገሰ ምራቀ ርኩሰን ዛልቦ ዛበሰ የበደለው ነገር ሳይሆን
እርኩስ ምራቅን ስለኛ አክሶ ተሸከመ። በእውነት ስለዚህ ድንቅ ፍቅሩ ክብርና ምስጋና ለአምላካችን ይሁን። አሜን። እሺ ትንቢተ ኢሳይያስ ምታነብልን ከቁጥር 1 ሙሉን ምዕራፍ እስከ ቁጥር 12 አብረን መጽሐፍ ቅዱስ እናነባለን። ድምጽሽን ከፍ አድርገሽ ስፒከር ያስፈልጋል። እሺ ድምጽሽን ከፍ። የሰማነው ነገር ግን አምኗል። የሰማነውን ነገር ማናምነዋል? ጥያቄ ምልክት። እሺ የእግዚአብሔርም ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ተደረቀ መሬት እንደ ሳር አድርጓል። መልክና ውበትም የለውም። ባየነውም ጊዜ እንወድደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የህማማም ሰው ደዌንም የሚያውቅ ነው። ሰውም ፊቱም እንደሚሰውርበት የተናቀ ነው። እኛም አላከበር ነው። በእውነት ደዌያችንን ተቀበለ ህመማችንም ተሸክሟል። እኛን ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሳጽ በእርሱ ላይ ነበረ። በእርሱም ቁስል እኛ ተፈወስን። እኛ ሁላችንም እንደ በጎች ተቀበዘበዘን ጠፋን። ከእኛም አንዳንዱ ወደ ገዛ መንገድ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አሁንም አልከፈተም። ለመታረድም እንደሚነዳ ጠቦት በሸላቶቹ ፊት ዝም እንደሚል በግ እንዲሁም አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤም ኃጢአት ተመልሶ ከሕያው ምድር እንደተወገደ ከትውልድ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረገ፣ ከባለጸጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር። በአፉም ተንኮልን አልተገኘበትም ነበር። እግዚአብሔርም በደዌው ያደቀው ዘንድ ፈቀደ። ነፍስንም ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውንም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያውን በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወቅሳል፣ ከኃያላንም ጋር ምርኮች ይከፋፈላል። ነፍሱንም ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። በዋነኝነት በዚህ ምዕራፍ የሚመጣው አዳኝ ወገኖቹ ያልተቀበሉት፣ በወገኖቹ የተጣለ፣ በወገኖቹ የተናቀ ወይም የተጠላ፣ ስለ በደላችን የቆሰለ፣ ከአመፀኞች ጋር የተቆጠረ፣ ወገኖቹ በእርሱ ላይ አመኔታ ያልነበራቸው ወይንም በወገኖቹ ያልታመነ እንደሚታረድ በግ ዝም ብሎ በትህትና የተከተላቸው ስለ ራሱ ያልተሟገተ እንደሆነ የኢሳይያስ 53ኛው ምዕራፍ የትንቢቱ መጽሐፍ እነዚህ 12 ቁጥሮች አሁነታችን ያነበበችልን በዋነኝነት ያስተምሩናል። ቅድም እንዳልኳችሁ ስለ መሲሁ ሕማማት መጽሐፍ ቅዱስ ሰፊ ክፍል ስለሚሰጥ ሁለተኛውን ክፍል ስለ መቃብሩ፣ ስለ ስቃዩ የተነገሩትን ብዙ ክፍሎች በሚቀጥለው ሳምንት እናያቸዋለን። ዛሬ ግን ትንቢተ ኢሳይያስ ምዕራፍ 53 ላይ በዋነኝነት እናተኩርና አንድ ሁለት ጥቅሶችን ጨምረን ትምህርታችንን በሰዓቱ ለመጠቅለል እንሞክራለን። ትንቢተ ኢሳይያስ ምዕራፍ 53 ውስጥ ያነበብነው ቁጥር 3 ላይ የምናየው የመጀመሪያው ነጥብ ምንድን ነው? ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰው ፊቱ እንደሚሰውርበት የተናቀ ነው፣ እኛም አላከበር ነው። ይሄ በክርስቶስ መቼ ተፈጸመ? ወገኖቹ ባቃለሉት ጊዜ። ቅድም እንደነገርኳችሁ
እግዚአብሔር የቀባው መሲህ በእስራት ላሉት ነፃነትን ይሰብክ ዘንድ የመጣው ህዝቡን ከደዌያቸው የሚፈውሳቸው አዳኝ እሱ እንደሆነ ሲነግራቸው ይገርሙ ዘንድ ፈለጉ። ከአብርሃም በፊት የነበረ እንደሆነ ሲያውጭ ከአብርሃም ትበልጣለህን ብለው ድንጋይ አነሱ። በአንድ ወቅት በጣም የሚደንቀው ታምራትን እንኳን እያዩ ድውያኖቻቸውን ከፈወሰ፣ ለምጻሞችን ካነሳ፣ እውሮችን ካበራ በኋላ ግማሾቹ በታምራቱ ሲደነቁ የማቴዎስ ወንጌል ላይ የምናነበው ሌሎች ግን ከከተማችን ይሄድልን አሉት። አያሳዝን? ስራውን እያዩ እንኳን አላመኑትም። ጌታም ብዙ ጊዜ ይል የነበረው እኔን ማታምኑ እንኳን ቢሆን ከስራዬ የተነሳ እመኑ ነበር የሚላቸው። እሚያዩትን እንኳን ያላመኑ ልቡናቸው የደነደነባቸው እልከኛ ወገኖች ነበሩ አሉ። በሱ ዘመን የነበሩት እስኪሰክሩት ድረስ እንኳን ምንም ምህረት ያልነበራቸው ሊያስወግዱት የፈለጉ አንዳች በደል ያልተገኘበት ፍጹም ጻድቅና ንጹሕ ሆኖ ሳለ ክስ ብለው እንኳን ያቀረቡት ታምራቱ በሰንበት ድውያን ሻረ፣ እግዚአብሔር አባቴ ነው አለ፣ ይህን ቤተ መቅደስ አፍርሱት በሶስት ቀን እሰራዋለሁ። ከሰሎሞን ጊዜ ጀምሮ የታነጸው ቤተ መቅደስን እሱ አፍርሱት በሶስት ቀን እሰራዋለሁ አለ እሚለው እንኳን አይገባቸውም ነበር። ጌታ ግን እንዲህ ያለው ስለ ሰውነቱ ነበር። ቤተ መቅደሱን አፍርሼ ከሶስት ቀን በኋላ እሰራዋለሁ ማለት እኔም ስለ ቤዛነት ከሞትኩ በኋላ በሶስተኛው ቀን እነሳለሁ ማለት ነበር። ዮሐንስ ምዕራፍ ሁለት ላይ ይህንን ተርጉሞልናል። ብዙ ጊዜ መጽሐፍ ዮሐንስ በባህሪው ወንጌሉ ስታዩት ጌታ የሚናገራቸውን ቃላት ትርጉሞች ይነገራል። ስለ ጴጥሮስ ፍጻሜ ሲናገር በምን አይነት ሞት ጌታን ያከብር ዘንድ እንዳለው ጌታ እንዲህ አለው። ስለ ሕይወት ውሃ ሲናገር መንፈስ ቅዱስ ገና አልወረደምና ስለ መንፈስ ቅዱስ ይህንን አለ እያለ ጌታ ስለምን እንደተናገረ ዮሐንስ ይነገራል። ባለፈው ማቴዎስ በምን እንደሚለይ አይተናል። የዮሐንስ የመለያ ባህሪው ደግሞ ይህ። አሁንም ዮሐንስ ኢሳይያስ የተናቀና በሰው ዘንድ የተጠላ ሆነ፣ በወገኖቹም ዘንድ አልተከበረም የተባለው መሲህ እውነት ነው። ወገኖቹ አልተከበሩትም። ወደ ወገኖቹ መጣ፣ ግን ወዲያው ሰይ ተወክፎ፣ ወገኖቹ ግን አልተቀበሉትም ይላል። የእርሱ ወደ ሆነው መጣ፣ ወደ ወገኖቹ፣ የገዛ ወገኖቹ ግን አልተቀበሉትም። ከአብርሃም ከይስሐቅ ከያዕቆብ ዘር ነው የመጣው። የዳዊት ልጅ ነው የተባለው። የዳዊት ልጅም ቢባልም ግን አምላኩ ነው። ዳዊት ጌታ ጌታዬን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሎ ስለ ጌታው ስለ መሲሁ ዳዊት ተናግሯል። ዳዊት ጌታዬ የሚለው በስጋ ደግሞ ከዳዊት ዘር ስለመጣ የዳዊት ልጅ ነው። በክብር ወደ ኢየሩሳሌም ሲገባ ሆሳና ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል እያሉ ዘምረው ነበር፣ ግን አልተቀበሉት። በጣም የሚያሳዝነው በወንጌላት ተደጋግሞ እንደተጻፈው ስለ ሕማሙ አንዱን ብናን የሉቃስ ወንጌል ምዕራፍ 23 ቁጥር 18 ላይ ከበርባንና ከወንበዴው በብዙዎች ደም እጆቹ ከተጨማለቀው ከአመፀኛው ከበርባን በአመፁ ምክንያት ከታሰረው ከበርባንና ንጹሕ ከሆነው ጌታ ከኢየሱስ ክርስቶስ ጲላጦስ ማን ልፍታላችሁ ባላቸው ሰዓት ሕዝቡ ማን ይፈታልን ያሉት። አያሳዝን? ወንበዴው እንዲፈታ መረጡ። እኛ በእስራት ስለነበር እኛን ከእስራት ይፈታን ዘንድ ጌታ ስለኛ ታሰረ። ክብርና ምስጋና ለእርሱ። የእነሱ ግን ጭካኔና ጥላቻ መታወርም ክፉንና አመፀኛውን በርባንን እንኳን እንዲያጸድቁት አደረጋች። ምንም ባንደበቱ ተንኮል በስራው ክፋት ካልተገኘበት ንጹሐ ባህሪ ጌታ ወንጀለኛው በርባን ተሻላች። እንዴት ሲነጻጸራል?
ንስዋባሪው አምላክና ያፈራውበት እዚህ ለስግጭ አካሎች ነበር። ጲላጦስ ይህን ጥያቄ ጠየቀው። አሁን አንድ ማህል ነበራቸው በዋቅ እስራኞች ይፈታል። ስለዚህ ቢአይ በኢየሱስ ክርስቶስ ምንም ነገር በጌታ አላገኘበት ተጨንቆም ከዚህ ጻድቅ ደምስ ሆነኝ እያለ ጁንታጥሮ ነበር። ስለዚህ ቢያንስ እንዳስረው ካሰርኩት ይበቃል እንዲህ ያደርጋሉ ብሎ አስቦ ነበር። ነገር ግን በጣም ጨካኞች ስለነበሩ በርባን እንዲፈታ ጌታ እንኳን በበርባን ቦታ ይታሰር ይሄ ይበቃዋል ይፍርድ እንኳን አንሰጥ። ክርስቶስን ግን ምን ላድርገው ሲላቸው ጩኸታቸው ስቀለው ስቀለው ይላል። በዕለተ እሑድ ሆሳዕና እያሉ ያከበሩትን ጌታ ከአምስት ቀን በኋላ ስቀለው እያሉ ጮሁ። ዓለም እንዲህ ናት። ለጥቂት ጊዜ ያከበረችው እንደገና መሲሁ የመጣበት ዓላማ ለብዙዎቻችን ቤዛ ይሆን ዘንድ ስለሆነ በበርባንም ቦታ እሱ ፍርድን ተቀበለ፣ ያኛው ወንበዴው ተፈታ፣ እኛም ከአጋንንት እስራት እንፈታ ዘንድ በነፃነት እንድንኖር ነፃነትን ይሰጠን ዘንድ ጻድቁ ጌታ ስለኛ ታሰበ። በተለይ ቅዱስ ጳውሎስ ወደፊት የቅዱስ ጳውሎስን መልእክታት እንደ እግዚአብሔር ፈቃድ እናጠናለን። ስለ አዳኝነቱ በእኛ ቦታ ምትክ ቤዛ መሆኑ ስለ ሞቱ ስለ ጌታ ሲናገር እኛ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን ኃጢአት አደረገው ነው። እኛ ኃጢአተኞች ሆነን ሳለ እርሱ በእኛ ቦታ ሞተ ብሎ የማዳኑን ስራ አምልቶና አስብቶ ይናገራል። ስለዚህ ኢሳያስ ያለው ቃል በትክክል በመድኃኒታችን በኢየሱስ ክርስቶስ ተፈጸመ። እስከ ዛሬ የምናያቸው ጥቅሶች በብሉይ ኪዳን ስለ ኢየሱስ ክርስቶስ የተነገሩ ትንቢታት በመድኃኒታችን በኢየሱስ ክርስቶስ ሕይወት በትክክል ተፈጽሟል። አይሁድ በእውነት መሲሁ ነው ተብለው መሲሁ ነው ብለው ያልተቀበሉት ልባቸው ስለታወረ፣ የዚህ ዓለም ሐሳብ ልባቸውን ሰወረ ተብሎ በቅዱስ ጳውሎስ መልእክት እንደተጻፈ ልባቸው ታውሮ ነበር። ሲሰብኩትም አላወቁትም። የክብር ጌታ ቢያወቁት ኖሮ ባልሰቀሉት ነበር ተብሎ ተጽፏል። እጅግ ደንዳኖች ነበሩ። እግዚአብሔርን የሚያመልክ እውነተኛ ልብ አልነበራቸው። ለእግዚአብሔር ሙሉ ለሙሉ ክብር የሚሰጡ ሰዎች አይደሉም። ጌታም ስለ እነዚህ ሰዎች በኢሳያስ ትንቢት ምን ብሏል? ይህንስ በከንፈሩ ብቻ ያመልከኛል፣ ልቡ ግን ከእኔ የራቀ የሰው የሆነ የራሳቸውን ስራ እየሰሩ በከንቱ ያመልኩኛል። በከንቱ የሆነ አምልኮና የግብዝነት የልብ ሕይወት ስለነበራቸው መሲሁን እንዳያዩ አይኖቻቸው ታውሮ ልቡናቸው ደግሞ ደንድኗል። በጣም የሚገርመው አሁንም ክርስቶስን በመሲህነት በዚህ ዘመን ያሉ ወገኖቻቸው አይቀበሉት። ገና መሲሁ ይመጣል እያሉ ኢየሩሳሌም ብትሄዱ ታዩታላችሁ የፈረሰው የሰሎሞን ቤተ መቅደስ ስር ሆነው እስካሁን ድረስ ያለቅሳሉ፣ የመሲሁን መምጣት በመጠበቅ አዳኝነቱን አልተቀበሉ። መጽሐፍ ቅዱስ ግን ስለ እሱ የተነገሩ ትንቢታት በክርስቶስ ሙሉ ለሙሉ በትክክል እንደተፈጸሙ ይመሰክራል። ሌላው ይህ መሲህ ስለ በደላችን የቆሰለ፣ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። በአንድ አዳም በደል ምክንያት ፍጥረት ሁሉ የእግዚአብሔርን ጸጋ አጥቶ ነበር። የእግዚአብሔር ጽድቅ የጎደለ ጽድቃችን ሁሉ እንደ መርገም ጨርቅ የሆነብን ማንም ሰው በእግዚአብሔር ፊት ጻድቅ ያልሆነበት ዘመን ነው። አዎ የኃጢአት ደመወዝ ሞት ስለሆነ ቀዳማዊ አዳም ለሰራው ኃጢአት ዳግማዊ አዳም የሞትን ክፍያ ከፈለ። እኛ በእግዚአብሔር ፊት ጻድቃን እንሆን ዘንድ በልጁ በኩል ሲያይ የምንጸድቅበት ክብር በአምላካችን ፊት አለ። የሰው ክብሩ ግን በእግዚአብሔር ፊት አጸያፊ ነበር።
እግዚአብሔር ፍጥረት ሁሉ የሰው ዘር ሁሉ ልቡ ክፉ ከታናሽነቱ ጀምሮ ጠማማና መጥፎ እንደሆነ ተመልክቶ ነበር በነው ዘመን። ስለዚህ ይህን ዋጋ ይከፍል ዘንድ አዳም ተገኘ። የፍጥረት ጌታ ነው በነገራችን። አዳም በደለኛ በመሆኑ ምክንያት የእግዚአብሔርን ጸጋ ያጣለው እኛ የሰው ዘሮች ብቻ ሳይሆን ልብ በሉ ፍጥረት ሁሉ ነበር። ስለ ፍጥረት ሁሉ ከእግዚአብሔር ጸጋ ተራቅቶ ነበር። ቅዱስ ጳውሎስ ፍጥረት እስካሁን ድረስ ይቃትታል ይላል ለሮሜ ሰዎች ሲጽፍ። ፍጥረት ከመቃተትና ከጩኸት የሚያቆመው አሁን በተፈጥሮ የምናየው ቀውስ የሚያበቃው ክርስቶስ የሰጠን የማዳን ስራ ድህነቱ ፍጻሜ ሲያገኝ፣ ያው ፍጻሜ የሚሆነው ክርስቶስ ዳግም ሲመጣል። እግዚአብሔር ሁሉ በሁሉ ይሆናል፣ ፍጥረት ሁሉ ይታደሳል። ጌታ ደግሞ በማሰሱ የሰው ዘሮችን ብቻ ሳይሆን መላ ፍጥረትን እንዳዳነና እንደቀደሰ ሊቃውንት አባቶቻችን ወምድርን ይትገብር ፋሲካ ታሲባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ምድር ፋሲካን ታደርጋለች። በምድር ላይ ያሉ ፍጥረቶች የሰው ዘሮች እንዳለ ፍጥረት ሙሉ ለማለት ሰማዩም ምድሩም የእግዚአብሔርን ክብር የሚያውጅ ሆኗል። ከዛ በፊት ፍጥረት ሁሉ ለበረከት አልነበር። ታውቃላችሁ በስነ ፍጥረት ታሪክ የእግዚአብሔር መንፈስ በውሃ ላይ ሰፎ ውሃ ሕያዋን ፍጥረታትን እምታስገኝ የሕይወት ምንጭ ሁና ነበር። ውሃ የሕይወት መገኛ ሁኖ ነበር። ከዛ በኋላ ግን ምንድን ነው? በአዳም በደል ምክንያት ፍጥረት ጸጋውን ስላጣ ውሃዎች የአውሬዎች መኖሪያ ነው የሆኑት። እነሌ የታላላቅ ሞንስተርስ የሚባሉ አውሬዎች ውሃ ውስጥ ይኖራሉ። ክርስቶስ በተጠመቀ ጊዜ የዓለሙን ውሃዎች ነው የቀደሰ። ስለ ዮርዳኖስ ብቻ ትንቢት ቢነገርም በዮርዳኖስ የዓለሙን ፍጥረት ነው የቀደሰው። ባጭሩን ለማለት ፈልጌ ነው መድኃኒታችን ኢየሱስ ክርስቶስ ስለ መተላለፋችን ቆስሎ ስለ በደላችን ደቆ ስለ እኛ ታሞ የእኛን ህመም ወስዶ በእርሱ ቁስል እኛ ተፈወስን የሚለው የኢሳያስ ትንቢት በማዳን ስራው ፍጻሜን አግኝቷል። ቅዱስ ጳውሎስ ይህን ግልጽ ሲያደርግልን ከብዙ ጥቅሶች መካከል አንዱን ብቻ ብንመለከት ሮሜ 5:6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለማ ስለ ኃጢአተኞች ጻድቁ እርሱ ስለ ኃጢአተኞች ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ስለ ኃጢአተኞች፣ ስለ ጓደኛው፣ በጣም ስለሚወደው ሰው ራሱን አሳልፎ የሚሰጥ ሰው በዚህ ዘመን የለም፣ ቢገኝም በጭንቅ ይገኛል። ስለ ጠላቱ ግን ራሱን አሳልፎ የሚሰጥ ማንም የእግዚአብሔርን ሕግ መተላለፍ በእግዚአብሔር ዘንድ ጠላትነትን መመስረት። የኃጢአት አስከፊነቱ ክርስቲያኖች ሁል ጊዜ በእኛና በእግዚአብሔር መካከል የጸብ ግድግዳ ይመሰረታል። ኃጢአት ሁሌም በእግዚአብሔር ላይ የሚሰራ በደል። አንድ ሰው ኃጢአት በሰራ ቁጥር ከሰው በፊት መጀመሪያ የሚበድለውና የሚያሳዝነው እግዚአብሔር ነው። ዳዊት ከቤርሳቤህ ጋር በዝሙት ወድቋል፣ ባሏ ኦርያን ገድሏል። ስለ ኃጢአቱ ግን በንስሐ ጸሎቱ ምንድን ነው የሚለው? ለከለባቲ ትካበስኩ ወኮየኒ በቅድሜ ከገበ፣ አምላክ ሆይ አንተ ብቻ በደል ክፋትንም በፊት አደረ። መዝሙር 50 ኃጢአት በእግዚአብሔር ላይ የሚሰራ በደል። በኃጢአት የሚኖር ሰው ራሱን የእግዚአብሔር ጠላት ያደርጋል፣ ከአምላኩ ጋር ጠላትነት ይመሰራል። አዳም በሰራው በደል አዳም በባህሪው የምድራዊ ማቴሪያል የምንለው የቁሳዊው ዓለም ከምድር አፈር የተሰራ ፍጥረት ነውና ቁሳዊውን ዓለምም የማይታየውን መንፈሳዊውን ዓለምንም የሚወክል ፍጥረት ነው።
ለምን የሥጋና የማትታየው የረቂቋንስ ውልደት ስለሆነ ስለዚህ አዳም ሲበድል መንፈሳዊው ዓለም ሥጋው ዓለም እንዳለ ስለፍጥረት ሁሉ የእግዚአብሔርን ጸጋ አጥቶ ነበር ሁላችንም በደለኞች ሁነን ነበር ማለት በአዳም ቦታ ሆነን እኛ በደልን ሰራ ወይንም እኛ ባልነበርንበት ሰዓት በደልን ለማለት ሳይሆን ከአዳም የወረስነው ለኃጢአት የማዘንበል በደለኛ የመሆን የሥጋ ስሜት ከፍጥረት ጀምሮ የቁጣ ልጆች የመሆን ባህሪ በውስጣችን ነበር። ስለዚህ የሰው ልጆች ሁሉ ከእግዚአብሔር ጋር በተመሰረተው ጠላትነት ምክንያት የአምላካቸው ጠላቶች የሆኑ ነበር። አምላካችን እኛ ኃጢአተኞች በሆንበት ሰዓት ስለ እኛ በመሞቱ የእግዚአብሔር ፍቅር በዚህ ታወቀ። ስለ ኃጢአታችን እሱ ቆሰለ፣ ስለ መተላለፋችንም ደቀቀ። ስለዚህ ይሄ በመድኃኒታችን በኢየሱስ ክርስቶስ ተፈጽሟል። ሌላው ቅድም የተነበበው ኢሳያስ ትንቢት ሌላ የሚነግረን ነገር ምንድነው? መሲሁ ከአመፀኞች ጋር ተቆጥ ከበርባን እኩል ተወዳድሮ ማን ይፈታላችሁ የሚል ጥያቄ ላይ ቀርቦላቸዋል። ጲላጦስ ጻድቁን ኢየሱስን ከበደለኛው ከበርባን ጋር አነጻጽሮ ማን ልፈታላችሁ ብሏቸዋል። እና ኢሳይያስ በ53ኛው የትንቢቱ ምዕራፍ ቁጥር 12 ላይ ከአመፀኞች ጋር ተቆጥሯል፣ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። ማርቆስ ሲጽፍልን በመጽሐፍ የተባለው በክርስቶስ እንደተፈጸመ በመጽሐፍ የሚለው በኢሳይያስ የትንቢት መጽሐፍ የተነገረው ኢሳይያስ 53:12 ላይ ስለምናነበው ጥቅስ የማርቆስ ወንጌል ምዕራፍ 15 ቁጥር 27 ላይ ስለ ፍጻሜው ምን እናነባለን? ከእርሱም ጋር ሁለት ወንበዴዎች አንዱን በቀኙ አንዱንም በግራው ሰቀሉ። መጽሐፍ ከአመፀኞች ጋር ተቆጠረ ያለው በዚህ ተፈጸመ። እነሱ የተሰቀሉት በበደላቸው። ያው ሉቃስ እንደጻፈልን ሉቃስ ከሌሎች ወንጌላውያን ደግሞ ለየት ባለ መልኩ ብዙ ዝርዝሮችን ይጨምራል። ሲሰማ በግራ የተሰቀለው ወንበዴ በድፍረት አንተም ራስህን አድን እኛንም አድነን ይለው ነበር። በቀኙ የተሰቀለው ግን ይህንን ሰምቶ ምንድን ነበር ያለ? በዚህ ሰዓት እንኳን እግዚአብሔር አምላክህን አትፈራውን? እኛ ስለ በደላችን ተሰቀለ፣ እሱ ግን ጻድቅ አስተዋይ ስለነበር በመጽሐፍ ስሙ ያልተጠቀሰው በቤተ ክርስቲያን ትውፊት ግን ጥጦስ ተብሎ የሚታወቀው በቀኝ የተሰቀለው ወንበዴ በግራ የተሰቀለው ወንበዴ ከገሰጸው በኋላ ከአመፀኞች ጋር ቢቆጠርም ከእነሱ ጋር እኩል ቢሰቀልም ያለ በደሉ እንደሆነ ተረድቶ አምላክነቱንም አውቆ አቤቱ ጌታ ሆይ ዳግም በመንግሥት በመጣ ጊዜ አስበኛል። ድንቅ ጥያቄ። ክርስቶስ በመንግስቱ የሚመጣው መቼ? ዳግም ለፍርድ ሲመጣ መንግስቱን ሊያስረክብ። እግዚአብሔር አብ በማንም አይፈርድምና ፍርድን ለወልድ ሰጠው እንደተባለ በልግስና ክብሩ ያ መሲሁ ዳግም ሊሰቀል ሳይሆን ዮሐንስ በራእዩ እንደነገረን እጆቹን እያሳየ የወጉት እያዩት ዋይ ዋይ እያሉ በጎችን ከፍየሎች ኃጥአንን ከጻድቃን ይለይ ዘንድ በግርማ መንግስቱ በክብሩ የሚመጣበት ጊዜ ያኔ አስበኝ። የወንበዴው ጥያቄ ጌታ ግን ምንድን ነው ያለ? እሺ ያኔ ስመጣ አስብሃለሁ ነው ምንድን ነው ያለ? እስቲ በደንብ በሉት። ዛሬ በገነት አይደንቃችሁ? ገና ስትመጣ አስበኝ። የእሱ ጥያቄ ይሄ ነው። የጌታ መልስ ግን መቼ? ዛሬ። እንደዚህ አይነት የፍቅር ጌታ አለ። ክብርና ምስጋና ለእርሱ። ዛሬ እስክመጣ ድረስ ጥጦስ መጠበቅ የለብን። ዛሬ በገነት ከኔ ጋር ትኖራለህ። ሊቃውንት አባቶቻችን
በዚህ ፍርባሌ ላይ ሲያመሰጥሩ ከሁሉም ቀድሞ የና አዳም የልጆቹ ቅዱስ ጴጥሮስ በወህኒ ነበሩ የሚላቸው ነፍሳት ወደ ገነት ከመግባታቸው በፊት የጌታን ደመ ማህተም ይዞ ቀድሞ ገነት እንደገባ ይነግሩ። አዎ ጌታ በገነት ትኖራለህ ብሎታል። ያው ገነትን በምትገነባበት ሰይፍ ይጠብቅ የነበረው ሱራፊ እስኪደነቅ ድረስ አንተ አብርሃም ነህ ይስሐቅ ከታላላቅ ወገኖቹ አንዱ ነህ ሲለው ኧረ አይደለሁም እኔ ወንበዴ ሆነ እና ምን አመጣ በቃ ደመ ማህተሙ ተሰጠ። የክርስቶስ ደም የገነትን በር ይከፍታል። ክብርና ምስጋና ለአምላካችን። ወደ ሰማያዊ መቅደሱ እንገባ ዘንድ ድፍረት አለን የተባለው እንኳ በመድኃኒታችን ደም እንደ ብሉይ ሊቀ ካህን በእንስሳት ደም ሳይሆን በራሱ ክቡር ደም እጅግ ወደምትበልጠው ወደ ሰማያዊቷ መቅደስ የገባ ሊቀ ካህን አለን ተብሎ ነው የተጻፈው። ክብርና ምስጋና ለዚህ ሊቀ ካህንና መሲሁ አሜን። ሌላው እዚሁ ኢሳያስ ላይ ከኢሳያስ 53 አልወጣው እንደሚታረድ በግ ዝም ያለ ራሱ እንዲፌድ ያላደረገ ለምን ትከሱኛላችሁ? እኔ እኮ እንዲህ አድርጌ ያለው እኔ እኮ እንዲህ ሰርቻለሁ ያለ የስራው ውበት አድንቁ ክርስቲያኖች። በስራው አምላክነቱን አሳይተውታል፣ አሳይቷቸዋል። ማመን የሚፈልጉ ከሆነ ብዙ ድንቅ ስራዎችን ሰርቷል። ግን በዛች በመከራ ሰዓት ተጨነቀ፣ ተሰቃየ፣ አሁንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አሁን አልከፈተም። ሰዎች ከበግ ጸጉር ሱፍ ይሰሩ ዘንድ ጸጉሩን ለመሸለት ሲጎትቱት በግ ምን ይላል? ዝም ብሎ አይደል ቢጎተተው? ጠቦት ለመታረድ ቢጎተት ምን ይላል? የቅዳሴ ማርያም ደራሲ ይህንን ያደንቃል። ምን ይደንቅ? በሚሸልቱት ፊት አፉን ያልከፈተ በግ ምን ይደንቅ? ሊያርዱት በሚጎትቱት ፊት አንገቱን እንኳን ቀና ያደረገ ጠቦት እንዴት ይደንቅ? ትዕግስቱ ትህትናው ምን ይደንቅ? ጲላጦስ እስኪደነቅ ድረስ መልሳት መልስልኝ ብለ እነሱ እኮ ይከሷል። ብዙ ነገር ነው የሚሉት ስላንተ ምንም አትልምን ይለው። አንድ የመለሰለት መልስ ቢሎ ልገድልህም ላድንህም እችላለሁ ብሎ በጌታ ስልጣን ሲገባ መግደልና ማዳን ከላይ ካልተሰጠ እንዳይሆን ብቻ ነገር በተረፈ ክርስቶስ ምንም መልሳል። ሌላው ቀርቶ እውነት ምንድን ነው ለሚለው ለጲላጦስ ጥያቄ እንኳን ጌታ መልስ አልሰጠ። የእውነት ቃልን ከጌታ ሲሰማ ጲላጦስ ተገርሞ እውነት ማለት ምን ማለት ነው? በዛ ዘመን እውነት የሚለው ቃል አይታወቅም ነበር። በጣም የሚገርም ነገር ወይም ጲላጦስ አያውቀው ነበር። እውነት ምንድን ነው አለው ጌታ። ጌታ ምንም አልመለሰም። የመጽሐፍ ቅዱስ ሊቃውንት ምን ብለዋል እዚህ ላይ? እውነት በፊቱ ቆሞለት እውነት ምንድነው ስላለ መልስ አልተሰጠውም ጲላጦስ። እውነት እኔ ነኝ ጌታ፣ እኔ መንገድና እውነት ሕይወትም ነኝ። በቃ እሱ ስለሆነ መልስ አላስፈለገው። ቢገባው እውነት እኔ ነኝ እያለው ነው። በተለይ የጌታን ዝምታ የሚያደንቀው ማርቆስ ነው። ስለዚህ የማርቆስ ወንጌልን መርጠናል። ምዕራፍ 15 ቁጥር 4 ላይ ምን እንደሚል እናንብብ። የሊቀ ካህናቱን ክስ ምስክሮች ነን የተባሉትን የምስክሮችን ወንጀል ክስ በጌታ ላይ የተነገረውን ጲላጦስ ካዳመጠ በኋላ እንዲህ አለ፣ አንዳች አትመልስምን? እነሆ በስንት ነገር ያሳጥቷል። እንዲህ ብሎ ጠየቀ፣ እባክህ መልስ ስጥ፣ ራስን ዲፌንድ አድርግ። ኢየሱስም ከዚያ በኋላ ጲላጦስ ምን እስኪል ድረስ እስኪደነቅ ድረስ ይላል ማርቆስ። እስኪደነቅ ድረስ ምንም አልመለሰ። ሰውን የሚያስደንቅ ዝምታ። አምላካችን ዝምታ አይደንቃችሁ? በጣም የሚደንቅ ዝምታ። የተባለለት በመሲሁ የተነገረለት በእሱ በእውነት ነው የተፈጸመው።
በሚከሱት ፊት ምንም ያንተናከረ በዝምታው እንኳን ውበት የነበረው ዝምታው እንኳን ብዙ የተናገረለት ብዙዎች መልኩ ይያዩ ይደነቁ ነበር ይሴኒ ላህዩ ከሙሉ ለእጓለ ለማያው መልኩ ከሰው ዘሮች ሁሉ ያምራል ተብሎ በዳዊት መዝሙር የተነገረለት እጅግ ውብ መልክ ስለነበረ እንደወደው ዘንድ ደምግባት የለውም የተባለው ኢሳያስ 53 ላይ ስለኛ በተቀበለው መከራ ደሙ እየፈሰሰ ፊቱ በደም ታድሎ ተጎሳቅሎ ስለታየ እንጂ እሱ ውብ እና ብዙዎች እሱን እያዩ ተደንቋል። ብዙዎች ያለቅሳል። ብዙዎች አምኗል። ከሮማውያን መካከል እንኳን ከወገኖቹ ያልሆኑት አንዱ መቶ አለቃ በእውነት የእግዚአብሔር ልጅ ነበር ብሏል። ታምራቱ ናይ ሴቶች እያለቀሱ እነ ቬሮኒካ የላሙን የሚያብስበትን ጨርቅ እየሰጡ ይከተሉት ነበር። ብዙ ሴቶች ነበሩ። ስለዚህ አሁን አልከፈተም። ስለ ራሱ አልተከራከረም። ያው ሌላው ነቢይ ደግሞ በተመሳሳይ መልኩ አይጮህም አይከራከርም ብሎ ተናግሮለት ነበር። በጣም የሚገርመው ማቴዎስ የተባለው ነቢይ ባለፈው ሳምንት እንደነገርኳቸው ከነቢያት ስለ ኢየሱስ ክርስቶስ የተነገሩ ጥቅሶችን በዚህ ነቢይ እንዲህ እንደተባለ ብሎ በጥንቃቄ ነው የሚጽፈው። ለምሳሌ ስለዚህ ባህሪው እኔ የመረጥኩት ብላቴናዬ ነፍሴ ደስ የተሰኘችበት ወዳጄ መንፈሴን በእርሱ ላይ አኖራለሁ ፍርድንም ለአሕዛብ ያወራል ብሎ ስለ መሲሁ ባህሪ ሲናገር አይከራከርም፣ አይጮህም፣ ድምፁንም በአደባባይ የሚሰማ የለም። የተቀጠቀጠ ሸንበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም፣ አሕዛብን በስሙ ተስፋ ያደርጋሉ የሚለው የነቢዩ ቃል ማለት ነው። የማቴዎስ ወንጌል ምዕራፍ 12 ቁጥር 18 እና ማቴዎስ 12 18 ከኢሳይያስ 42 ቁጥር 1 ጠቅሶ በነቢዩ የተነገረው ቃል ይፈጸም ዘንድ ሁሉንም ፈወሳቸው ብሎ ስለ ባህሪው ይናገራል። አይከራከርም፣ አይጮህም፣ ድምፁንም ከፍ አድርጎ አይናገርም። ባነጋገሩ ብዙዎች ይማረኩ ነበር። ያለ ጩኸት ጀንትል በሆነ መልኩ የሚገለጽ የብዙዎች ልብን ግን የሚነካ ሲያስተምር ብዙዎች እየተደነቁና ልባቸው እየተሰቀለ በመመሰጥና በመደነቅ ይሰሙ እንደነበር ማቴዎስ ጽፏል። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምር ስለነበር ሌላው ከቅድሙ ጥቅስ ላይ በተመሳሰለ መልኩ ወገኖቹ ያልተቀበሉት ይሄ መሲህ በወገኖቹ ዘንድ አመኔታ ያልነበረው ወገኖቹ ያላመኑት እንደነበር ኢሳይያስ 53 ቁጥር 1 ላይ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ያለው ቃል በክርስቶስ እንዴት እንደተፈጸመ አሁን ደግሞ ዮሐንስ የተባለው ወንጌላዊ ሲጽፍ መድኃኒታችን ኢየሱስ ክርስቶስ ያደረጋቸውን ምልክቶች ሁሉ ምንም እንኳን በፊታቸው ያሳያቸው የመጀመሪያው ምልክት ብሎ ከጠቀሰው ከቃና ሰርግ ጀምሮ ብዙ ምልክቶችን ቢያደርግም ዮሐንስ ምን ይላል? በነቢዩ በኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑ። ወገኖቹ ያላመኑበት፣ ወገኖቹ ያልተቀበሉት መሲህ። ያው በጣም የሚደንቀው ከወገኖቹ መካከል አይደለም ከደቀ መዛሙርቱ መካከል በነበረው አብሮ ከእርሱ ጋር ይውል ያድር ይበላ ይጠጣ ይማር በነበረው በይሁዳ በደቀ መዝሙሩ ተላልፎ የተሰጠ ይህንንም መዝሙር 40 ላይ እንዲህ የሚል ቃል እናነባለን። የሰላሜ ሰው
የታመንኩበት እንጀራዬን የበላ በእኔ ላይ ተረከሱን አነሳ። በጣም ወለታ የዋላችሁለት ሰው፣ በጎ ነገር ያደረጋችሁለት ሰው፣ እናንተ ቀናይቱ ሲጥላችሁ አያሳዝን? ጥሩ ያደረጋችሁለት ሰው ሲበድላችሁ በጣም አያሳምም? አይጎዳ? እስቲ ይህንን ቃሉ እንጀራዬን የበላ በእኔ ላይ ተረከዙን አነሳ። ይህ ስለማን የተነገረ ይመስላችኋል? በመሲሁ ላይ የተነሳው የሚያድርበትን ቦታ ያውቅ ስለነበር ደቀ መዝሙሩ ነውና፣ የሚቀመጥበትን ቦታ አውቀዋለሁ፣ ያን የአትክልት ስፍራ እኔ አውቀዋለሁ። ብዙ ጊዜ ጌታ በአትክልቱ ስፍራ በጌቴሴማኒ ይጸልይ ነበር። ስለዚህ የሚቀመጥበትን ወደ ደብረ ዘይት ተራራ እየወጣ ለሊቱን ሙሉ የጸለየ ከአባቱ ጋር እየተነጋገረ ያነጋ ነበር ይላሉ በተደጋጋሚ። ስለዚህ የሚቀመጥበትን ቦታ አውቀዋለሁ ብሎ ከሊቀ ካህናቱ ጋር ተመሳጥሮ፣ አሁንም በነቢዩ እንደተነገረው የሚሸጥበትን ዋጋ 30 ዲናር ተቀብሎ አሳልፎ የሰጠው ከደቀ መዛሙርቱ ወገን የነበረው የአስቆሮቱ ይሁዳ በዳዊት መዝሙር እንጀራዬን የበላ በእኔ ላይ ተረከዙን አነሳ ተብሎ ተጽፏል። አሳልፎ የሰጠው ጊዜ ምን እንደሆነ ታውቃላችሁ? ምልክቱ ያው በመሳም ነበር፣ በምስማው እርሱ ነው። ስለዚህ ለይታችሁ ታውቁታላችሁ። ያኔ ስስመው ይዛችሁ ትወስዱታላችሁ። መሳም የፍቅር ምልክት ነው፣ የመውደድ ምልክት። ይሁዳ ግን የተንኮሉና የሸፍጡ እንዲሁም የክፋቱ ምልክት አደረገ። ጌታ ግን ሁሌም ቃላቶቹ ውብ ስለሆኑ፣ ሁሌም የፍቅር አምላክ ስለሆነ መምህር ሆይ ለአንተ ሰላም ይሁን ብሎ ሲስበው የጌታ መልስ ምንድን ነበር? ይሁዳ ሆይ በመሳም የሰው ልጅን አሳልፈ ትሰጣለህ? አሁን እንጀራዬን የበላ በእኔ ላይ ተረከዙን አነሳ እንደተባለ እግሮቹን እንኳን ያጠበው ከዚህ እንኳን አለየው። በጣም የሚነቅ ዝቅ ብሎ የደቀ መዛሙርቱን እግር ሲያጥብ አሳልፎ እንደሚሰጠው እያወቀ በዛን ለይት ይሁዳን እንኳን እግሮቹን አስሞታል። በደንብ ታደርገውን አድርጋለሁ ከዛ በኋላ አላከበርኩ በኋላ በጣም ይጎዳል። ስለዚህ በተማሪው በደቀ መዝሙሩ ተላልፎ የተሰጠ ዋጋው እንኳን በነቢያት ተነግሯል። ይህ ሁሉ የተነገረለት የሕማም ሰው ተንቆና ተጎሳቁል የተሰቀለ ግን ንጉሥ ነውና በመስቀሉ ዙፋን ላይ የነገሰና የከበረ ጌታ ነው። ይሁዳ በምን ዋጋ እንደሚሸጠው ደግሞ ሌላው ነቢይ ዘካርያስ የተባለው ትንቢተ ዘካርያስ ምዕራፍ 11 ቁጥር 12 ቅድም ያነበብነው የዳዊት መዝሙር መዝሙር 40 በቅድም 40 ቁጥር 9 ላይ ነው። የእሱን ፍጻሜ ሉቃስ 22 47 ላይ ይተናል። ዘካርያስ 11 12 ምን ይላል? እኔም ደስ ብሏችሁ እንደሆነ ዋጋዬ ስጡኝ፣ ያለዚያ ግን ተውቷል። እነርሱ ለዋጋዬ ስንት ብር መዘኑልኝ? ለይሁዳ ስንት ዲናር ነው የመዘኑለት? ይሄ ቃል በትክክል በመድኃኒታችን በኢየሱስ ክርስቶስ የማዳን ሥራ ሲፈጸም እናያለን። በዚያን ጊዜ ይላል ማቴዎስ ሲጽፍ ምዕራፍ 26 ቁጥር 14 ላይ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ብትሰጡኝ ትወዳላችሁ፣ እኔም አሳልፌ እሰጣችኋለሁ። እነርሱም ስንት ብር መዘኑለት ይላል? ለምን 40 ለምን 50 አይደቃችሁ? ትንቢቱ መፈጸም ነበረበት። በዘካርያስ የተነገረው ቃል ለዋጋዬ 30 ብር መዘኑ ነው። ስለዚህ እነሱ 30 ብር ሰጡ። ጎስቋላው ይሁዳ ያንን ብር ግን መጨረሻ ላይ ተጸጽቶ ጻድቅ ደም አፍስሻለሁ ብሎ በተን፣ እነሱም ተቀብለው መሬት ገዙበት። አኬልዳማ አሉት። አኬልዳማ ማለት የደም መሬት ማለት ነው፣ መጽሐፍ ቅዱስ እንደተረኮ። ሌላው ስለዚህ መሲህ የምናነበው ስለ ቤዛነቱ በሐሰት ምስክር የተከሰሰ
የክፋት ምስክሮች ተነሱብኝ ተንሱ ላይሌ ሰማይታን አነስ ወዘያምር ነበቡላል እኔም የማላውቀውን ነገር ተናገሩብኝ ብሎ ዳዊት በ34ኛው መዝሙሩ ቁጥር 11 ላይ እንደተናገረ ብዙ ሰዎች ተነስተው እኔ ይህን ቤት የሰራው ቤተ መቅደስ አፈርሷለሁ በሶስት ቀንም ሌላ ቤት ያልተሰራውን እሰራለሁ ሲል ሰማለሁ ብለው በምን መሰከሩበት ይላል ማርቆስ? በሐሰት እሱ ስለ ሌላ ነገር ነው የተናገረው። ምስክርነታቸው አይስማማም ነበር። የሐሰት ምስክርነት ሁሌ እውነት አይደለም። የማርቆስ ወንጌል ምዕራፍ 14 ቁጥር 57 ላይ እንደምናነበው በሐሰት እንደሚመሰከርበት የተነገረው ቃል በመድኃኒታችን በኢየሱስ ክርስቶስ ተፈጽሟል። ይህ ብቻ አይደለም። በሚቀጥለው ሳምንት እንማራለን ስለ ግርፋቱ፣ ስለ ስቃዩ፣ ስለሚቀበርበት መቃብር እንኳን በነቢያት የተነገረው በአዲስ መቃብር እንደሚቀበር በክርስቶስ ተነሳ። ክርስቲያኖች የብሉይ ኪዳን ጥቅሶችን ብናነጻጽርም በተደጋጋሚ እንደነገርኳቸው የመጽሐፍ ቅዱስ ትምህርትን ብንማርበት ዋነኛው ዓላማ እኛን ወደ ሕይወት ለማቅረብ የማዳኑ ሥራ እያሰብን በመድኃኒታችን በኢየሱስ ክርስቶስ የፍቅር ሥራ እንድናድግ ለማድረግ። ስለዚህ ስለ ማዳን ሥራው ስናስብ ሁሌም ልብ ልንለው የሚገባው ትልቁም ነገር ኃጢአት እጅግ ውድ ዋጋ እንደጠየቀ፣ ስለ እኛ ኃጢአት ስለ እኛ በደል ነው መድኃኒታችን ኢየሱስ ክርስቶስ ውድ ዋጋ ይከፈል። ኃጢአት ውድ ዋጋ ጠይቋል። ያ ውድ ዋጋ የመድኃኒታችን ኢየሱስ ክርስቶስ ክቡር ደም ኃጢአትን ልንጸየፍ ኃጢአትን ልንጠላ ይገባል። ክርስቲያኖች በኃጢአት አይጫወቱም እንደ ዓለማዊ። ኃጢአት ለነሱ ፈና የለም። የአምላካቸውን ክቡር ደም ያፈሰሰው ውድ ዋጋ የጠየቀ እጅግ ሲሬስ አድርገው የሚወስዱት ነገር። ዛሬ ኃጢአት መስራት የመድኃኒታችን ኢየሱስ ክርስቶስ የደሙን ዋጋ ከንቱ ማለት። ስለዚህ ኃጢአትን እጅግ ልንጸየፍ የሕይወታችን እርም ልናደርገው ይገባል። ከኃጢአት እንድንርቅ በቅድስና እንድንኖር የእግዚአብሔር ቃል ሁሌ ይነግረናል። እርኩሱን እንድንጸየፈው አምላካችን በሕይወታችን የሚጠላው ከሰው ደብቀን እንድንሰራው በደል ካለ ያ እርም የእግዚአብሔር ልጆች ከእርማቸው እንዲነሱና እንደ ቅዱሱ አምላካቸው ቅዱሳን እንዲሆኑ የእግዚአብሔር ቃል ይነግረናል። የክርስትና ማዕከሉ ይህ ነው። የመድኃኒታችን ኢየሱስ ክርስቶስን የፍቅሩን ሥራ ስንረሳ ክርስትናችንም ያቆማል። ስለዚህ ዘወትር ፍቅሩን ልናስብ ልባችን በፍቅሩ ሁሌም እየተቃጠለ በመስቀል ላይ ያየነውን የማዳን ሥራው ፍቅሩን ዘወትር እያሰብን ልባችን በፍቅሩ እየተመላና እኛ ራሳችንንም ለአምላካችን ፍቅር እያስገዛን ልንኖር ይገባል። በእውነት በመስቀል ላይ ለተገለጸው ድንቅ ለሆነው ወደር ለሌለው ፍቅሩ ክብርና ምስጋና አምልኮና ስግደት ይሁን። ላስተማረን እስከ መጨረሻው ድረስ ለወደደን ኃጢአተኞች ሳለ እኛን ጻድቃን ያደርገን ዘንድ ለታመመ ለመድኃኒታችን ለባሕርይ አባቱ ለባሕርይ ሕይወቱ ለመንፈስ ቅዱስ ክብርና ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን።